አለው ይሄኛው ማለት ነው እ ይሄኛው ጉግል አማዞን ላይ ገብቼ ቼክ አድርጓለሁ ይሄ ሰዓት ኮስት የሚያደርገው 7 ብር ከ90 ሳንቲም ፔሶ በዶላር አይደለም ፔሶ ነው 7 ከ90 ሳንቲም ፔሶ እና በምን ልክፈል ምክንያቱም በምን ልክፈል ከደዚህ ነው በፔሶ አስባችኋል 7 ከ49 ነው ቆይ እስኪ ላሳያችሁ ፔሶ ማለት የስፓኒሾች የሜክሲኮ እንትን ነው ይኸውላችሁ ተመልከቱ ዮናስ የሚያደርገውን ሰዓት ዮናስ የሚያደርገው አሁን ሰሞኑን የሚያረጋቸው እኔ ለመብለጥ እኮ ነው እኔ ወርቅ ምናምን አርጋለሁ መመጣ እኔ ለመብለጥ ብላ ዮናስ ከዮዳብ ጋር ጓደኝነት ፈጠርኩኝ አሁን ዮዳብን መምሰል አለብኝ ምናምን አለችና ሰዓት ምናምን አርጋ መጣች ዳልቻ ጌታ ምስክሬ ነው ማለት ዳልቻ የሚያረጋውን ወርቅ ታላላችሁ ሪል ወርቅ ነው ዳልቻ የሚያረጋውን ሱት አይታችኋል ዳልቻ የሚያረጋው ሱፍ ዮኒ ማኛ ቤት ይገዛልታል ምክንያቱም እነሱ አከባቢ ቤት ታቃላችሁ ምናልባት አጥኝ 1200 ፔሶ ነው አንድ ቤት ለመግዛት እዛ አከባቢ በፔሶ ነው የሚኖሩት ጭራሽ እኮ ሲቲዝን እኮ ዮናስ እኮ ሲቲዝን ያልሆነበት ምክንያት ቴክኒክሊ እኮ አሜሪካ ይኖርም እኮ ዮናስ ያ አከባቢ አሜሪካኖች ራሳቸው ከሜክሲኮ ለሚመጡት ማለት ነው አሁን በባይደን አድሚኒስትሬሽን ምናደረጉ ወደዛ ነው ላኳቸው ወደዛ ላኳቸው ምክንያቱም በቃ እዛ ጋር ይተሰበሰቡና ዮናስ እኮ ስራው እኮ ቲማቲም ድንች ምናምን ሲለቅም እኮ ነው የሚውለው ታቃላችሁ አለ እንዴ ይቅርታ አርጉልኝ እኔ በስራ ያሾኩኝ አይደለም ግን ዮናስ ስራው ምንድነው ካላችሁ ቲማቲም ለዚህ እኮ ነው ቲማቲም የሚመስለው ራሱ እዛ አከባቢ የቲማቲም እርሻ አለ ቲማቲም ሲለቅም እኮ ነው የሚውለው ጎበዝ ነው ብታዩ ቲም አጭር ስለሆነች ዮናስ በጣም ጎበዝ ናት በጣም አጭር ስለሆነች ቲማቲም ለመልቀም ብታዩት ማለት ነው እንዲህ ስትለቅ ምናምን እንዲህ ይዛ አው ቲማቲም በጣም ተበላለች ራሷ ቲማቲም ይሄ ያልበሰለ ቲማቲም ነው የሚመስለው ፊቱን ተመልከቱት የዮናስ ሲራ ቲማቲም መልቀም ነው አሁን ሰሞኑን በቃ ይጅል ያጃጅሉታል በቃ በሱ ቤት በቃ ዮናስ ማለት ምናምን እስኪ መኪናህን አሳየን ዮናስ እኔ ሰባቱን መኪና ደርድሬ አሳያለሁ ሰባቱን መኪና ላምበርጊኒውን ካደላኩን መርሴዲዩን ሃመሩን ተስላውን ደርድሬ ማለት ነው ደርድሬ BMWን እንዳሉ ያሉኝ መኪኖች ደርድሬ ማለት እንደ ጫማ ደርድሬ ከቤቴ ፍለፊት ማለት ነው ባናቴ ተዘግዝቄ ማሳየት ይችላል ባናቴ ቁሜ መኪኖችን እንደዚህ ሰባቱ መኪና እንደዚህ ደርድሬው ከቤቴ አድርገ ባናቴ ቁሜ ማሳየት ይችላል ዮናስ እኮ ሩዝ እኮ ነው የሚበላው አይታችሁ ታለኝ ዘጋ በእንትን ዘጋ ቁጭ ብሎ የሰው ልጅ እንዴት ነው ቡናና ሩዝ የሚበላው ቡናና ሩዝ ቡና እየጠጣ ይሄ ይዞት የመጣው በፔርሙስ ይዞት የመጣው ቡና ከዛ በኋላ ሪፌልቦ ካፕ ይቀበልና ሪፌልቦ ካፕ ቡናውን ያረግና ሩዝ እኮ ነው የሚበላው ቁጭ ብሎ እኮ ሩዝ ሲበላ እኮ ነው የሚውለው አላያችሁትም የሩዝ ኬክ ነው የሚበላው ዴ ሊጥ ነው የሚጠጣው እኔ ፎቶ አሳያችኋለሁ ዮናስ በጣም መጫወቻዬ ነው እኔ መዝናኛዬ ነው አካውንቱን ላዘጋው አልኩኝና በማን ዝናናለሁ አልኩኝ እንጂ ላዘጋው ይችላል ግን በማን ልዝናና ማን ያዝናናኛል እንደዚህ አይነት ሰገጤ ሲገኝ በማን ልዝናና ዴ ተመልከቱት እስኪ አረበየሱስ አዩት እስኪ ጥርሱን እዚህ ጋር ተመልክ የለም እኮ ጥርሱ እኮ እንዲህ እዚህ ጋር ታቃጫል እንዲህ ፒራሚድ ሰርቷል እኮ የዮናስ ጥርስ እዚህ ጋር ተመልከቱት ጥርሱን እዩት ፒራሚድ ሰርቷል አሁን ይሄ ሰውዬ ምንድን ነው ከእንዲህ እኮ በእናታችሁ የጎተቱት ከዚህ ከኋላው እኮ የጎተቱት እኮ ነው የሚመስሉት በስመ አብ ወልድ ጸጉር ደግሞ የለም እዚህ ጋር አድግም እዚህ ጋር ጸጉር የለም ዮናስ እንዲህ ያለ አስር እንዲህ ብል አላርጋለ የለም እኮ ወይኔ ቆይ አረ ዮናስ በስመ አብ ዳልቻ ያመሰግናለሁ ማይ ብራደር አንተ ትበዛበታለህ ፕሊዝ ትበዛበታለህ ይኸውላችሁ ዮናስ ሩዝ ነው የሚበላ እዮናስ እኮ ነኝ ሩዝ እኮ ነው የምትበላው ዮናስ ቁጭ ብላ እኮ እናንተ ሩዝ ቀቃዮች ይላልኝ ሩዝ እኮ ነው የሚበላው እሱ ሁሌ ነጭ ሩዝ ምንም አይነት እንትን የሌለው ሩዝ እኮ ነው የሚበላው ምንም አይነት ላይ ቅመም የሌለው ምን የሌለው ሩዝ እኮ ነው የሚበላው ነጭ ሩዝ አባዬ እዛ አካባቢ ሩዝ ነው የሚሰጣቸው መንግስት እዛ እነሱ የሚኖሩበት አካባቢ መንግስት ሩዝ ይሰጣልና ዮናስ ሩዝ ነው የምትበላው ጨው የለው ምን የለው ዝም ብላ ሩዝ ከዛ ደግሞ በፔርሙስ ዛ ይወጣችሁ አዩ ተመልከቱ እየቀለኩ አለም ዮናስን ተመልከቱልኝ ይሄ ነው እንግዲህ ዮናስ ሱት ለብሶ ሱት ገድግዶ ቡና ሊጠጣ የሚሄድ ዮናስ ነው ሱት ለብሶ
ደሞ ብቻውን ነው ብቻውን እኮ ነው ኤቭሪዌር ሲሄድ ብቻው ጓደኛ የለው ሚስቱ አብረው አትሄድ ልጆች የለ ሁሉ ጊዜ ኧረ በስመ አብ ያንተ ብቸኛ ነህ ሩሜት ናችሁ እንዴ ከባለቤት ጋር ሩዝ ትበላለህ አንተ ውሸታም ታስታውሳላችሁ ሰይፉ ፋንታውን ኢንተርቪው ሲያደርገው የኔ ሚስት ማነው እንትና መስከረም ላይ አዲስ ላይ ሚስቴ ድሮት ምናምን ጉግል አድርጋ ምናምን ትሰራለች አለ ሰይፉ ፋንታውን አይ እኔ ምንም ምግብ ባለቤቴ ምንም መስራት አትችልም እየውላችሁ ይብን ምን አይነት ትዳር የለውም ይሄ እኔ ሞታለሁ ብቻዬን ወጥቼ ልበላ ከሚስቴ ወጭ ሂጅ ሩዝ ልበላ ረበስ ማአም ወልደ መንፈስ ቅዱስ ረበስ ማአም እየውላችሁ ዮናስ ማለት ይሄ ነው እንግዲህ ዮናስ ሩዝ እየበላች ከዛ ደግሞ ተመልከቱ ሱት ቀየርኩ ብላ እችን ይዛ እን ቼኑን ተመልከቱ ቼኑ እየቀለልኩ አለም ድሪዚ 10 ሳንቲም ነው ይሄ ያደረገው ቼን 10 ሳንቲም ነው ይሄ የለበሰው ሱት ይሄ ሱት ምን ይባላል መሰላችሁ እንዲያውም አሜሪካ ተከልክሏል ሰንተዲክ ነው ሰንተዲክ ነው ይሄ ነገር በፀሐይ ከወጣችሁ እሳት ይፈጥራል ምክንያቱም በጣም ቺፕ የሚባለው ሱት ነው ገባችሁ ዳልቻ የሚለብሰው ሱት አይታችኋል ሱት አሳያችኋለሁ እኔ ሱፍ ኦ ረበስ ማም ሱፍ እዩዳም ሱፍ ይሄ ሰንተዲክ ነው ይሄ ሻማ ነው ሻማ ድሬ ሻማ ነው አሁን በሱ ቤት ምን አይነት ቦርኮ ምን አይነት ሰው ነው በ75 አመቱ የሻማ ሱፍ አድርጎ በሳመር ማለት ነው የሻማ ሱፍ አድርጎ ቡና በፐርሙስ ይዞ አይነ ግጃ ቡና በፐርሙስ ይዞ ሩዝ የሚበላ ሰው ይሄ ነው ሱፍ ለብሶ ቡና በፐርሙስ ይዞ እንትን ሩዝ የሚበላ ሰው ዮናስ ሲጋ ይሄ እኮ ነው ተመልከቱ ምን እንደሚመስል በስመ አብ ወልደ መንፈስ ቅዱስ እብድ እኮ ነው በሽተኛ እኮ ነው ዮናስ ባደው ዮናስ መዳኒቱን ሲወስድና መዳኒቱን ሳይወስድ ልዩነት ታያላችሁ መዳኒቱን ሲወስድ ቺል ያደርጋል ሪላክስ ያደረገ ነው ዮናስ መዳኒቱ እንዴ this is ዮናስ መዳኒት ከወሰደ ዮናስ እንደዚህ ናት ዮናስ ሲጋ እንዴ ናት በቃ እንዴ መዳኒቱ ካልወሰደክ ይንበጨበጫል በቃ እንደዚህ ቆይ ይውረገረጋል ነው ማለት ይውረገረጋል ጎጃሜ ነው የሚሆነው ወላሂ ላዚም ጎጃሜ ነው የሚሆነው እንቅጥቅጥ ነው የሚሆነው ዮናስ ሲጋ እና ዮናስ ሲጋ ለሚያልክ ቦርኮ ደሃ በጣም የመጨረሻ ፋራ ሰገጤ በጣም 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 ተሳዳቢ እናት የምትሳደብ አሁን ዳልቻ ይሳደባል እኔ የዳልቻ ስድብ ምራቄ ነው እድ እስኪ አማራዎች አይናደዱም ዳልቻ ቢናገር ሰገጤ አይደለም አንተኮ ሰገጤ ኮነ አንተኮ ያበላህን ያጠጣህን አንተኮ ግፍ የሰጠህን ጭራሽ ፍራኦል ቴቻን ጭራሽ ተድቧለ የነፍስ አባት ኮኑ ፍራኦል ቴቻኮ አንተ ለአንድ አመት ኮ በክራይ ከፍሎላህ ፍራኦል ቴቻ ባይኖር ኮ ልጆች ወተት አይጠጡም ነበር ፍራኦል ቴቻ ለዮናስ ሲጋ እንደ ፍራኦል ቴቻ እንደ ዴቭ ፒሲኤል እንደ ማናት አንድ እንትን አለችው የሱ ወዳጅ በጣም ማን ሳባ ኩዊን ሳባ እነሱ ኮን የሚያኖሩት እነ ፍራኦል በቃ ምስኪን ፍራኦል ሰው መርዳት ይወዳልኝ ይመጣና ዮናስ ሲጋ ጋር ይለቅበታል አንበሳ ራሲል በቃ የዛን ጊዜ ታቃላችሁ ዮናስ ሲጋ አንበሳ ልቀቁበት ወላሂ ላዚም ከነበረበት ቦታ ተገልብጦ ሌላ ቦታ ታገኙታላችሁ ወደ 160 ዲግሪ 180 ዲግሪ ነው ዞር የምትለው ፋኖ እኮ እንዲ ነው ይያለ እስኪ አንድ ቄሮ ይድና አንበሳ ይወርበታኝ ፋኖ ማለት እኮ ታቃላችሁ በሶስት ቀን እኮ የተሸነፈ ትግል የማያውቅ ፋኖ ማለት ይድና አንዱ አማራ መጥቶ ደሞ ኩፍያ ከሰጠው እየውላችሁ ምን ቄሮ ደሞ ተዋቅተዋል ኦነግ ተዋቅተ በጣጣም ዝም ብለሽ ዋጅው በግፍት እኮ እንደዚህ ምታልጉት እኔ አንድ ዛሬ ከገባ ማለት ይዱና ኩፍያ ሰጡት ኮፊያ ሰጠኝ ዮዳብ አንበሳው አውቆ ነው የከሳው ዮዳብ ማለት እኮ በጣም ነው ለመናገር እንደ ሱቀት ያለው የለም እንደ ዮዳብ ብራንድ ያለው የለም ዮዳብ እኮ ማለት በቃ ውሸት የማይቀበል ምናም ይላል ይቀባዝራለኝ አዝማሪ ነው ዮናስ ማለት አዝማሪ ነው አዝማሪ የሰጠው ነው የሚቀበለው አይደል እንዴ አፋብላፋብሲየት አገኘው መቀስ ከኛ ቤት የመጣው
ከኛ ቤት የመጣው ከኛ ቤት የመጣው ተንኮለኛ ቄስ ተንኮለኛ አዝማሪ ነው ዮናስ በቃ የሶሻል ሚዲያ አዝማሪ ነው ዮናስ አዝማሪ በቃ ዮናስ ትክክለኛ ስሙ አዝማሪ ነው ለወረወረለት ቃል ወሩለት ኮፍያ ወሩለት በቃ ዳስ ድማሚት ታቃላችሁ ዮናስ አዝማሪ ድማሚት ሰው እኮ በቃ አዝማሪ ወዳለ አዝማሪን ወዳለልኛ አዝማሪ እኮ ያዝናናልኝ አረ እንዴ ዮናስ አዝማሪ ነው በቃ እንደሰው አትቆጠሩት አዝማሪ ነው ሂዱና ወሩሩ ዛሬ ማለት ነው ሂዱና ወሩሩ በባቡር ወይም ደግሞ በኮፍያ መናምን በቃ የፈለጋችሁት አመለካከት ታዘምሩታላችሁ ዮናስ ማለት ያን ነው ዮናስ አዝማሪ ዮናስ አዝማሪ ዮኒሴጋ አዝማሪ ናት ከዚህ ውጭ ሌላ እንትን የላት ቆይ እስኪ ሞር ፎቶ አምጣላችሁ ምን እንደምትል በርግጥ ዮኒ ማለት ዮናስ ማለት ይሄ ነው ዮናስ መላጣ ያያለ ዮናስ መላጣ ያያለ ዮናስ ትክክለኛ ፎቶ ይሄ ነው ዮናስ ትክክለኛው ፎቶ እይ ከአገር ቤት ሲወጣ እንዲህ ነበር ዮናስ ከአገር ቤት ሲወጣ እንደ ማይክል ጃክሰን ብሊች ተቀብቶ ነው የቀላው እንጂ ዮናስ ትክክለኛ አይ ነው እይ ትክክለኛ ፎቶ ነው እይ ፎቶ ደግሞ ከሁነን ለመናገር ከኢትዮጵያ ሲወጣ ዮናስ እንዲህ ነው ወጣችሁ እንዲህ ነው ወጣችሁ ዮናስ ማለት ይችላል አዛ እንደዚህ እየተካከለች ወደዚህ ደረጃ መጣች እች ልክ ይሄ ነው ዮናስ በቃ ሶፋ ላይ ቁጭ ብሎ በቃ ሶፋ ላይ ቁጭ ብሎ መለፍለፍ ቢለፈልፍ ቢያወራ የማይሰለቸው የማያወራው ነገር የለም አስወርት ጋር ጆተኒ አስማሪ ስለሁሉም ነገር እኮ የሚያወራ በሁሉም ነገር እንዴት አንድ ሰው ዕውቀት አይኖረውም እንዴት በሁሉም ነገር እንትና በጣም ትክክል ነው ማን ነው ስሙ እንዳልክ የተናገረው ነገር በጣም አሳቀኝ እንዳልክ ምን አለ እንዴት ፖሊስም ሌባ ተሰራቂም እንዴት ሰው ይሆናል አለ ዮናስ ማለት ፖሊሱም ነው ጋሽ ፖሊሱ ሌባም ነው እንደገና ደግሞ የተሰረቀውም ሰው ነው የተደረፈም ሰው ነው ሁሉን እንዴት አንድ ሰው በአንድ ነገር ዕውቀት አይኖረውም ወይ በሃይማኖት ዕውቀት የለው ወይ በፖለቲካ ዕውቀት የለው ወይ በቀሚ ነው በስኖሮ ዕውቀት የለው ወይ ቢዝነስ ዕውቀት የለው ምንም እንዴት በሁሉም አንድ ሺህ ነገር ዕውቀት የለው ሱን ደግሞ የሚከተሉ ሰዎች ኡነን ለመናገር 99% እየሰደቡት ነው እየተጫወቱበት ነው እየተዝናኑበት ነው እንዴ 1 ሚሊዮን ልገባ ነው ምናም ይለኛል እንዴ 1 ሚሊዮን እንዴት አትገባ ማንተ አንተ ያልገባ 13 አመት ዮናስ 20 ሃይማኖት 38 ብሔር 15 ጾታ 36 ዙር ጸጉርን አስተከለ አስነቀለ እንዴት 1 ሚሊዮን አትገባም ሰው እኮ ግራ እየገባው እኮ ነው አሁን እኮ ሰው አንተን የሚከተል ይህ ሰውዬ ወደ እንስሳ ይለወጣል ይላሉ እየጠበቁ እኮ ነው መቼ ነው ወደ እንስሳ የሚለወጣው ይህ ሰውዬ አሁን እየጠበቁ ነው እነዚህ እንደምላችሁ ዮናስ ሰው የሚከተል አንተን ካሁን ይህ ሰውዬ ወደ እንስሳ ይለወጣል ይላሉ እየጠበቁ ነው ቆይ ራሱ ወይ ወደ ውሻ ወይ ወደ ዶሮ ወይም ደግሞ ወደ ጉማሬ ወደ ነገር ይለወጣል ይላሉ ያዩ ነው ይህ ዝም ብላችሁ የምታዩት ነገር አለ ቆይ ካሁን ይህ ሰውዬ because አንተ 35 ጊዜ ሃይማኖት ግን ይቀየርክ 1400 ጊዜ ብሔርን ይቀየርክ 76 ጊዜ ጾታን ይቀየርክ ጸጉርን አንዱ አመናለቹ ንቀለው አለቹ ይህ ጸጉርን ከተተከልክ በኋላ ትክክል አይደለም ንቀለው አለቹ ላጨው እንኳን አለቹ የሚላጭ ጸጉር የለም ዮናስ የሚነቀል ነው ያለ የሚላጭ ጸጉር የለም የሚነቀል ነው ያለ እና ዮናስ እንትን አትብላ እነዚህ ደግሞ ባልና ሚስቶች ተመጣጡ ሁለት ባልና ሚስቶች ዮናስና ሮማን ትክክለኛ ትክክ ሞጣና ብርጅስቶን ዮናስና ሮማን በቃ እንዴት እንደሚመሳሰሉ በቃ ለሞጣ ቀራኒዮ ብርጅስቶን አለች ለዮናስ ደግሞ ሮማን አለች በቃ ፍቅረኛው ሴጋ የሚመጣው ብሮማን ነው እሷም እኮ ብላለች ዮናስ ሴጋ የመጣቸው ግን አለች አይታይም እኮ አለች አላራን ለሚያልቆት እኔ አትናደዱብኝ እኔ ምናገረው ሰው ያለውን ሮማን ያለቹ ነው ሮማን ማለት የዮናስ ሴጋ ቦይፍሬንድ ናት በጣም ቦይፍሬንድ ናትኝ በጣም ነው የሚዋደዱት ይሰዳደባሉ ይረጋጋጣሉ ከዛ ደግሞ ተመልሰው ሴጋ ይመታታሉ በቃ ሮማንና ዮኒ ሴጋ ሞጣ ቀራኒውና ያው እንግዲህ ሞጣ ቀራኒውና ብርጅስቶ ማለት ነው ይሄ ነው እንግዲህ ዮናስ ሴጋ ማለት በቃ
اللي ميادة بوركو دها من الموقاتي لالو اندي تي سولج بزي درجة بناتاتو يكرب ينيس بزي درجة አሁን ቁጭ ብሎስ ዛሬ ስለምን ያወራል ብላችሁ ታስቡ በቃ አሁን እየጠበቀ ነው ኒ ካወራው በኋላ ይገባና ደግሞ እዮዳ አንተ ተናገረኝ አንመልስልህም ይላል ቦርኮ ተጫዋለ ስዘምር ነው የምታደርው ስዘምር ነው የምታደርው ሁሉ ጊዜ የኔን ስም ካልጠራ አይሆንልህ እኔ ባደው ወይ ሰዎች ስሜን ስለሚጠሩ መልስላቸዋለሁ ግን ዮና ሲተኛ ሁሉ የኔን ስም ይጠራ ይመስለኛል ይሄ ልጅ ወለቴ ነው አሁን መፍራት ጀምራለሁ لوت يارن ودني دي بتام كونو بتام نو ميقنابني بتام ار بروالي يوناس ينين سم ساتطرا اسكي لاند سامنت اسكي اند سامنت ينين سم ساتطرا اسكي سنه ياتاور يوناس يسو سم كالطرا سلا سو كالاورا من ليلان ترال انيا كو بوليتيكا ناورالن